ሰላም ጤና ይስጥልኝ የተከበራችሁ እንደምን አመሻችኋል። እለታዊ ሚዲያ ፕሮግራማችን በአባይ ሚዲያ አሁን ተጀመረ። አሉላ ፍሬውና ዮሴፍ ከፈለኝ እስከ ፕሮግራሙ ፍጻሜ አብራናችሁን ቆያለን። አብራችሁን ቆዩ። ተመልሰናል የተከበራችሁ። እሺ ባልደረባ አሉላ ፍሬው እንኳን ደህና መጣ። እንኳን ደህና ቆየኝ። ቆይናል ስቱዲዮ ገባ እንደተለያዩ በሳምንቱ ነው። ለማንኛውም እንግዲህ አጠር ያሉ መረጃዎች አሉ። በኋላ ላይ በሲቲና ሊቨርፑል ላይ ሰፋ ያለ ጊዜ እንወስዳለን። አሁን ግን ያሉን አጠር ያሉ መረጃዎች እንጀምር። ከሲዳማ ቡና ትናንትና ምሽት 0-0 ተለያይተዋል ከድሬዳዋ ከተማ ጋር። በዚህ ጨዋታ ላይ እንግዲህ አነጋጋሪ የነበረው ከጨዋታው ባሻገር ለረጅም ጊዜ በኢትዮጵያ እግር ኳስ ላይ በቅዱስ ጊዮርጊስ ማሊያ የምናውቀው አጥቂ በጣም ብዙ እንዲሁም ብሔራዊ ቡድናችን አጣን ያጣው አጥቂ ተብሎ የሚነገርለት ሰላዲን ሰይድ ትናንትና ተቀይሮ ገብቶ ተጫውቷል። ያው 0-0 ቢሆንም ወደ እግር ኳሱ መመለሱ ራሱ ለኢትዮጵያ እግር ኳስ አሪፍ ዜና ነው። ነገ ከነገወዲያ አቅሙን እያየን ለብሔራዊ ቡድን የመረጥ ነገሩን ልናይ እንችላለን። ግን ያው አሁን ሰላዲን ድሮም እንደምናውቀው ሰላዲን ሆኖ ገብቷል። ከእሱ መግባት በዘለለ ግን ብዙ መናገሪያ ጉዳዮች ተፈጥረዋል። የሲዳማ ቡና እግር ኳስ ክለብ በዲስፕሊን ኮሚቴና በይግባኝ ሰሚ ኮሚቴ ታግዶ ነበር። በተለይ የወጌሾ አበባየሁ በልጠን ገንዘብ አልከፈለም በሚል የመጀመሪያው ጨዋታ ከኢትዮጵያ ቡና ጋር አንድ ለአንድ ሲለያዩ ሰላዲን እና አንድ ሌላ የዜጋ አስፈርመዋል። ማስገባት ግን አልቻሉ፣ ቲዛ ተይዞባቸው ነበር። አሁን ተለቆ ነው ሰላዲን የገባውና ምንድን ነው ምክንያት የሚል ጥያቄ ተነስቶ ነበር። እንግዲህ የኢትዮጵያ እግር ኳስ ፌዴሬሽን ውስጥ አዋቂ ባገኘሁት መረጃ ያው ሲዳማ ቡና የዲስፕሊን ኮሚቴና የይግባኝ ሰሚ ኮሚቴን ውሳኔ አልተቀበለም። ያልተቀበለበት ምክንያት ያው ውል ሲባል በራሱ ውል ሰጪና ውል ተቀባይ አለ። ውል ተቀባይ የሚባለው የአበባየሁ ነው። ቀኑ አለ፣ ፈርሟል። ውል ሰጪ የሚባለው ሲዳማ ቡና ግን ያ ውል ላይ ማተሙና የሚመለከተው አካል ፊርማ የለበትም። በሌለበት ፌዴሬሽኑ ያጸደቀው። ስለዚህ ፌር አይደለም በሚል እኛ በማናውቀው አይቻልም በሚል ጥያቄ አቅርበው ነበር። ዲስፕሊንና የይግባኝ ሰሚ ኮሚቴ ግን ወስኖባቸው ያው የተወሰነ ብር ከፍለዋል። ያው ምንድን ነው የሚሉት ዝውውር መስኮቱ ሊያልቅ ሲቀርብ ነው የእሱን ካልከፈላችሁ ማዛወራችሁ የሚተባል ነው። ቡናችን ማጠናከር የግድ አለብን። ሁለተኛ ዙር ላይ የተባለውን ከፍለን ስራውን ለመውሰድ ሞክረናል የሚል ነገር ነው ከክለቡ ሰዓት ጋር እያገኘው መረጃ። ነገር ግን ምንድን ነው አሁን የሰላዲን ሰይድ ጉዳይ የሚያናገረው ክለቡ ትሴራን ይስጠኝ ብሎ ወደ ፌዴሬሽኑ ፕሬዚደንት አቶ ኢሳያስ ጅራ ጎራ እንዳለ አቶ ኢሳያስ ጅራ ከዲስፕሊንና ከይግባኝ ሰሚ ሰዎች ጋር ውይይት እንዳደረጉና መጨረሻ ላይ የሚጠበቅባቸውን እንዲከፍሉ ግን አሁን እንዳያመልጣቸው ስራው እንዲልክላቸውን የሚለው ጣልቃ ገብነትም አይደለም የሚለው ጉዳይ በኋላ በደንብ በቀጣይ ፕሮግራሞቻችን አጣርተን የምናወራው ነው። ለማንኛውም ግን ለልጁ የሚከፍለው የሚጠበቀው ብር ሳይከፈል ነው ቲሰራ ሲዳማ ቡና ያገኘው። አንዳንድ መረጃዎች ግን ቅዳሜ ድረስ እንከፍላለን በሚል የቅድመ ሁኔታ ስምምነት መሰረት ቲሰራውን እንዳገኙ ነው። እስከ ቅዳሜ አስር ሰዓት ድረስ ባንኮች የሚሰሩበት ሰዓት ድረስ የአበባየሁ አካውንት ላይ ብር እንደገባ በሱ ሞባይል እንደሚያረጋግጥ እንጠብቃለን። እኛ በተለመዱ አካሄድ ስለምንሄድ እና መግባቱ ጥሩ ነው። ግን እንደዚህ የመብት ጉዳዮች ላይ ሲዳማ ቡና የሚያነሳው ጥያቄ አለ። በቀጣይ በደንብ አድርገን ሰፋ አድርገን ነው የምናወራው። ግን ያው አንደኛው ጨዋታ ላይ ከኢትዮጵያ ቡና ጋር ሲዳማ ተሰጠው አልገባም፣ ከድሬዳዋ ጋር ተሰጠው። መሀል የተፈጠሩ ጉዳዮች ትንሽ ያነጋግራሉ። እሱን በቀጣይ የምናጠራው ነው የሚሆነው። ወደ ኢትዮኤሌክትሪክ ጉዳይ እንሂድ። ትናንትና ሽልማቱን ይሸልመዋል ለጀግኖቹ ጨዋቾቹ ማለት የቡድኑ አባላት ወደ ከአምስት ዓመት 2010 ነው አለ ኢትዮኤሌክትሪክ ከአምስት ዓመት በኋላ መድን ነው ከስምንት ዓመት በኋላ ከአምስት ዓመት በኋላ ወደ ፕሪሚየር ሊግ ተመልሷል። ኢትዮኤሌክትሪክ በአሰልጣኝ ክፍሌ ቦልትና እየተመራ ቃል በተገባው ወደ 11 ሚሊዮን ብር ቃል ተገብቶላቸው በከለፋቸው በሚል ትናንትና በስካይላይት ሆቴል ሸልመዋቸዋል ብሩ። ብዙ አነጋጋሪ ጉዳዮች ነበሩት። ከሽልማቱ ጋር ስንነሳ አንደኛው ዙር አሸንፈው መርተው ሲጨርሱ ቦርዱ አሰልጣኙ ባሉበት ለተጫዋቾቹ አንድ ቃል ተገብቶ ነበር፣ 11 ሚሊዮን ብር እንሰጣቸዋለን ለሁላችሁም የምንሰጣችሁ እናንተ የምትካፈሉት አይነት ነገር ነበር ቃል የተገባው። አሁን ግን የተደረገው በተጫወቱበት የቃል ልዩነት በህጉ መሰረት መሆንም ካለበት እንደዚህ ሊሆን ይችላል። መሆን ያለበት ግን መጀመሪያ አካባቢ ላይ ሁሉም ለ11 ሚሊዮን ብር ሲባል እየተጎዳ መጫወት ፈለገ ብቁ ሰው ነው። አንዳንዱ መፊት ወገብ ሊገባ ይፈልጋል እና የቡድኑ ውጤት ሊበላሽ ስለነበረ እንደሱ ከሚሆን ለሁሉም ይሰጥ፣ ሁሉም በጋራ እንዲያገዝ ይደረግ ተብሎ ከተስማሙ በኋላ ነው ልክ ማለፋቸው ሲያረጋግጡ ሀሳባቸው ቀይረው የቦርድ አባላቱ በደረጃ እንዲሸለም አድርገዋል። መጀመሪያ ትልቁ የተባለው 490 ሺህ ብር ነው። ትንሹ ደግሞ ለቢዎች የተከፈለው 70 ሺህ ብር ነው። በ490 ሺህ ብር እና በ70 ሺህ ብር መሀል ነው ሽልማቱ የተደረገው።
ማን ላይ ቫት ታክስ ይቆርጣል 35% የሚል ነገር ነበር ሽልማት ላይ። እኔ ቆርጣ ያቆርጣ አላውቅም አይመስለኝም። በዚህ አንዳንድ የሸለሙ ክለቦችን ማናገሬ ሽልማት ላይ አይቆርጥም የሚል አስተያየት መጥቷል። ደሞዝ አይደለም እኮ ደሞዝ ቢሆን ትቆርጣለህ። ሽልማት ላይ አይቆርጥም የሚል ነገር ማለት ነው። ለምንድን ነው የሚቆረጠው ምንድን ነው የሚል ጉዳይ ጥያቄ ተነስቷል። እሱን በቀጣይ እሱ ነው የምናየው የሚሆነው ነገር። ግን ትናንትና ሽልማቱን ሰጥቷል። እዚህ ሽልማት መድረክ ላይ ግን ከዛ ፊት ወደዛ ከቤታቸው ፊት ከ11 ሚሊዮኑ ላይ 80% ባገኘው መረጃ መሰረት ለተጫዋቾቹና ለኮችንግ ስታፍ 80% ከ11 ሚሊዮኑ ላይ እንደዋለ ተገልጿል። ቀሪውን ደግሞ 20% ደግሞ ድጋፍ ለሰጪዎች በአጠቃላይ በቲሙ ላይ ላሉ የጽዳት ሰራተኞች በአጠቃላይ ሹፌራም ተብሎ ማለት ነው እንደዚህ ክላሲፋይ ተደርጎ 20% ለነሱ ይሰጣል ተብሏል። ባገኘነው ታማኝ መረጃ አልተረጋገጠም፣ ግን ኦልሞስት ከ700,000 ብር በላይ አሰልጣኝ ክፍሌ ቦልተን እንደተሸለመም ያገኘሁት መረጃ ያመለክታል። አሰልጣኝ ነው ይገባዋል፣ መሸለሙም ችግር የለው። አራት ክለቦችን አሰልጥቷል። ኢትዮኔት ግን ወደው እንዲሁ ትልቁ ድሌ ውጤቴ ልን የማረሰው ይህን ውጤት ነው የሚል አስተያየት ሁሉ ከአትሪክ ጋዜጣ ጋር በነበረው ቃለ ምልልስ ሰጥቷል። ስለዚህ ውጤቱ የስራ ውጤት ነው፣ ጥያቄ የለው። በሚገባ ልክ ነው። ያው አንተም ጅማሩን አንስተዋል። በዚህ መድረክ ላይ አቶ ዳዊት ረዳ የተሰኘ የቦርድ አባል የኢትዮ ኤሌክትሪክ የቦርድ አባል በጋዜጠኞች ላይ ትችት ሳይሆን ዘለፋዎች፣ ስድቦችን ትችት እኮ መያርም ነው ስድብና ዘለፋ ነው የሚለው ዘለፋና ስድብ በቀጥታ ነው እንደዚህ የተናገረው። በምስሉ ላይ የምትመለከቱት እንግዲህ ማስክ ያደረገው አቶ ዳዊት ረዳ የተሰኘ ግለሰብ ነው እንግዲህ ያመናጨቀ ጋዜጠኞችን ከኢትዮጵያ ቴሌቪዥን የስራ ባልደረባችን ሀብታሙ ካሴ ላይ ነው በዋናነት ከእሱ ጋር ነው የነበረው ዳያሎግ። ሌሎች ጋዜጠኞችም እንደዚህ ጥለው የወጡም አሉ፣ ጥለውም ያልወጡ አሉ። እና እንደምትመለከቱት የድምፁ ጥራት ለቴሌቪዥን ስለማይመጥን ነው እንጂ እጅግ አጸያፊ የሆኑ ቃላትን ተገሰሳችሁ ትመጣላችሁ እናንተ የኮክቴል ጋዜጠኞች፣ አንድ ሰው ሲጠራ 50 ሆናችሁ ትመጣላችሁ ብሏል። ቀላል እኮ ነው ጆሲ። በነገራችን አቶ ዳዊትን አሁን ሲሳደሉ ማቀው ሲሰራ አላቀው አስገራሚ ነገር የሚሆነው አቶ ዳዊት የቦርድ አባል እንደሆነ እናውቃለን፣ ነው አረጋግጠናል። ግን በቦርድ አባልነቱ አሁን መንግስቱ እንደምንለው እና አቶ ጫላ እንደብለን እንደምናወራው ስራው ላይ አናውቅም። ልክ ነው። አሁን ገና እንግዲህ የታወቀ ስራው ላይ እንደዚህ ይገርምሃል እኮ ጋዜጠኛ መጀመሪያ የጀመረው ከቦታ ነው። ኢንተርቪዎችን ሰራ ሀብታሙ ካሴ። ኢንተርቪዎች ከሰራ በኋላ ይሄ እናንተ ቦታ አይደለም ተነሱ ብሎ ማመናጨቅ፣ ከዛ ወደ ሁለተኛ ነገር ሲኬድ ደግሞ 50 ሆናችሁ ትመጣላችሁ፣ ግር ብላችሁ ትመጣላችሁ፣ ምን ሆዳችሁን ፍለጋ ምናምን የሚል ነገር ተናገረ። በፌስቡክ ፖስት ማድረግ ይችላል፣ ተደራሽነቱ ግን 2% 3% ነው። ሚዲያ በጣም ፓወር እንዳለው ማወቅ አለበት። በዚህ ፕሮግራም ላይም ከአንተ ጋር ነው አይደል ያነሳ ነው። የፊፋ ፕሬዚዳንት ምንድን ነው ያሉት? ስፖርት ዊዛውት ሚዲያ ኢዝ ላይክ 50 ዊዛውት 5። ለአቶ ዳዊት በአማርኛ ለመናገር ግልጽ ለማድረግ የፊፋ ፕሬዚዳንት ስፖርት ያለ ሚዲያ 50 ያለ 5 ቁጥር እንደማለት ነው። ዜሮ ማለት ነው። እና ይህንን ነገር ነው አቶ ዳዊት ትናንትና ከነበሩት ሚዲያዎች ውጭ ዜሮ ናቸው እያለ ነው። እንዲህ ምንም ኤዲተራችን በድጋሜ ያስመለክተን ይገኛል። ድምፁ ስለማይመጥን ነው፣ ተመልካቾች በደንብ ስለማይሰማ በተንቀሳቃሽ ስልክ የተቀረጸ ምስል ስለሆነ ነው እንጂ ደግሞ ጠርተህ መሳደብ ኢትዮጵያ ባል አይደለም ማለት ጋብዘህ በትክክለኛው መድረክ ሊሆን ይችላል። ኢትዮ ኤሌክትሪክ የታዘበው ጉዳይ ካለ የታዘበውን አካል ላይ ምንም ጥያቄ ማንሳት ይችላል። ጥያቄ የለብንም። ሚዲያው ጋርም ችግር ካለ አይታረም እያልን አይደለም። በጠራህበት መድረክ ላይ ግን መዛለፍ እኔ እግዚአብሔር ያመስገኛል ባለመገኘቴ። ምክንያቱም አንደኛ አልጠሩንም እንደ አባይ፣ ስለዚህ አልተገኘንም። ግን ብንገኝ እናልፍ ነበር እንደዚህ በቀላሉ ከሆነ ከሆኖ ብኝሳሰብ ከባድ። እንደውም ከሀብታሙ ካሴ ጋር እያወራን ነበር። እኔ ብቻ ነኝ ልጋፈጥ የሞከርኩት የሚል ነገር ነግሮኛል። ሌሎች ጋዜጠኞች በቦታው የነበሩ ግርግሩም ያልሰሙ አሉ፣ ያልሰሙ ወደ ውስጥ የገቡ አሉ። ነገር ግን ሰምተውም ደግሞ በችልታ ያለፉም እንዳሉ ነግሮናል። እና ትንሽ ሚዲያ ሊከበር ይገባል። እኔ በጣም ፓወርፉል ከሆነ በመሳደብ መታወቅ የሚፈልጉ ሰዎች በስተዋል፣ ሚዲያን በመስደብ ጋዜጠኛ በማንቆሸሽ በዚህ ደረጃ እኔ ከባድ ነው። ሰርተ መታወቅና ሰርተ መታወቅ በቃ በተለያየ ማህበራዊ ድረገጽ ላይ ስታይ ስድቦቹ ሁሉ ተሳዳቢውን ስታይ ሰርቶ አይደል ተሳድቦ ነው ምልክት የሚይዘው። ሀውክ ያባለፈው ሰደበ ነው የምትለው ባለፈው የሰራው አትልም። እና በዚህ ደረጃ ያሉት ጉዳዮች መቆም አለባቸው። በተለይ ደግሞ አብረን እንደምንቀጥል እንደ ባለድርሻ አካል ክለቡ ኢትዮ ኤሌክትሪክ እና የተገኘው ከባዱ ወርዶ አይደለም እኮ ወደ ላይ ከፍ ብሏል። ጠርተሃል እንዲህ ጋዜጠኛው ልትንከባከብ ይገኛል። የኢትዮጵያ ቴሌቪዥን የሚያክል ትልቅ ብራንድ በነገራችን ላይ በዚህ ተቋም ግን በዚህ ጉዳይ ግን ሁለት ከአንድ ሚዲያ ሁለት ሰው ከሄደ 7 እና 8 የሚሄዱ ካሉም መቆም አለበት። ፐርሰናል ልክ አይደለም። በቃ ማለት የሞራል ጉዳይ ነው፣ የህሊና ጉዳይ ነው። በቃ እኔ እናንተ አንተ ከካሜራ ጋር ከሄድክ
እኔና አብርሽ ልንሄድ እንችላለን፣ እንከፈል እንችላለን። ግን በቃ ተወከል ሄድኩ አንተ ነህ እንደዚህ መለየት አለበት እንትኑ እና በጋራ እንደተባለው የሚመጡ ጉዳዮችን ካሉ መቆም አለባቸው። እኛ ጋርም ያለ ክፍተት ካለ መዝጋት አለበት። ግን ክፍተቱን የምዘጋበት መንገድ በዚህ መንገድ መሆን የለበትም። ዲሲፕሊን ይጠብቃል። እጁን እያወናጨፈ እንደዚህ ዘርበሉ እያለ እየተሳደበ በጣም ያሳፍራል። የክለቡ የቦርድ ሰብሳቢዎች የኤትሌቲክ ዋና ሰብሳቢ መረጃው አግኝተዋል። በእርግጠኝነት ይህ ሰው መታረም አለበት። ምክንያቱም ከኤትሌቲክ ጋር ቀጥተኛ የሆነ ግንኙነት ያላቸው ሚዲያዎች ጋር ከተጋጨ ቲሙ የሚጎዳው በነገራችን ይህ ሰው ባይኖር ቲሙ አይጎዳም። ሚዲያ ካልኖረ ግን ቲሙ ይጎዳል። ይህንን ለኤትሌቲክ ሰዎች በአጽንኦት ነው የምንነግራቸው። ያለ ሚዲያ ኤልፓ ችግር ይኖርበትም። ማን ያውቃል? ለምሳሌ አሁን የከፍተኛ ሊግ ጨዋታዎች ሲከናወን የነበረው በተለያዩ ስፍራዎች ነው። ያንን ነገር ለአንባቢ እና ለተመልካች ለአድማጭ ሚዲያ ካላደረሰ ውይይት ሁለት እንዴት ሆነ ብለ አመራር ጋር ተብሎ በየለቱ። ስለዚህ ሚዲያ ማክበር አለብን። እንደዚህ አይነት አጽያ በዚህ ደረጃ መዋሽ የለበትም። ያውም ጠርተ ያውም በደስታ ቀን ሚዲያ ላይ ተናደው እንኳን ቢሆን ወርደው ሲሆን እንዶ ነገሩ እንኳን ልክ ሊሆን የሚችል ማለት ስሜታዊ አድርጓቸዋል ከሚዲያ ጋር ያለው ማምት አለ እና በዚህ ደረጃ እንግዲህ የኢትዮ ኤሌክትሪክ ማረም አለበት የቦርድ አባሉ። ሌሎች መልካም መልካም ሰዎች እዚህ ላይ መናገር ፈልገው ከዚህ ክርክር በኋላ ከመነጫጭቀው በኋላ ሌሎች ደግሞ በኢትዮ ኤሌክትሪክ ስራ ያሉ አስተባባሪዎች የኢትዮ ኤሌክትሪክ ሰዎች ጋዜጠኛውን ሀንድል በማድረግ ተመልሶ እንዲገባ በማድረግ ስራ ላይ ሰርተዋል። ነገር ግን የፈሰሰው አይታፈስም እና እንደዚህ አይነት ዲሲፕሊኑን የማይጠብቅ ሰው ይሄ ግልፍተኛ እና ስድብ የሚሳደብ ሰው አንደኛ ነገር ቲሙንም አይወክልም፣ ሁለተኛ ነገር ለሚዲያም ወንጀልም ነው። እንደዚህ መክሰስ ይችላል። ድምፅ ዋል ድምፅ እኮ በደምብ ስለማይሰማ እንጂ መረጃው እኮ የተናገረው የትም ሀምሳው ነው እየመጡ ነው የሚለው በፊት በገስቸር እንደዚህ የሚባለው ምንም ነንቨር ብላል ኮሚኒኬሽን አለ አይደል? በሱ ራሱ ስትገልጸው እያመናጨቀ እየተሳደበ እንደሆነ ኖቲስ ታደርጋለህ። እና ለኢትዮ ኤሌክትሪክ ክለብ ትልቅ አክብሮት አለ። ወደ ፕሪሚየር ሊግ መምጣት ደስተኛ ነን። ለዛም ነው ሚዲያዎች እዛም የተገኙ። ነገር ግን እንደ አቶ ዳዊት ላሉ ሰዎች ደግሞ ልጓ መበጀት አለበት። የማንንም ክብር ኢትዮሌቲክ ጠርቶ የጠራው ኢትዮሌቲክ ነው። አቶ ዳዊት አልጠሩም፣ ጠሪው ኢትዮሌቲክ ነው። ተሰዳቢው የቦርድ አባል ነው፣ አብሮም አይሄድም። እና በተለይ በኢትዮሌቲክ ታሪክ ውስጥ እንዲህ አልተለመደም፣ የለም። ብዙዎቹ አማራጮች ጋር በስምምነት ነው የምንሰራው። ማን አለብኝነት እኮ ነው፣ ማንም ምንም አያመጣም ሳይሆን ነው አካባቢ እንደዛ ነው የሚመስለው። ለማንኛውም ክለቡ አርሞ የሚያስችለው ነገር እንደ ክለብ እሱም ታርሞ እሱም ባይታረምም ደግሞ ክለቡ ደግሞ ይቅርታ መጠየቅ አለበት። በጣም ይሄ አሳፋሪ ስራ ይህ ነገር ነው። እንግዲህ አቶ ዳዊት የዛኔ ቦታ ብቻ ሳይሆን ሌላ ቦታም ይህን የመሰል አክሽኑ መቆም አለበት ላይ ነው የምናስበው። ማለት የሰብዕና ጉዳይ ነው። አንድ ሰው ሲሳደብ በምንም መንገድ የጥሩ ማንነት ወይ ደግሞ ስለተናደደ ስሜታዊ ስለሆነ ያደርገው ብዬ አለማስበው። አብዛኛው ስድቦች መገለጫ የሰብዕና ነው የማንነት ጉዳይ ብዬ ነው የማስበው። እና ኢትዮሌትክን የማይወክል ነገር ኢትዮሌትክ በወከሉ ሰዎች ማለት ሲታይ ጥሩ አይደለም፣ ይተረባ ብለን እናስባለን። ወደ ሶስተኛ ጉዳያችን ነው የሚዲያ ካፕ አዝናኙ ሲዝናና የሚለው እንግዲህ 11ኛው ፊታችን እሑድ ይጠናቀቃል 4 ሰዓት እና 5 ሰዓት ላይ። በተለይ ከፍተኛ ፉክክር የነበረበት ነው። 107 ከሪፖርተር ጋር ለደረጃ እንደዚሁም ኢቢኤስ የአምናው ሻምፒዮን ከኢትዮ ጣዕም ጋር ለዋንጫ 5 ሰዓት ላይ ጨዋታቸውን ያደርጋሉ። በርካታ እንግዶች በሚገኙበት ነው እንግዲህ የዋንጫ ስነስርዓቱ የሚጠናቀው። ባምቢስ የሚገኘው የተለመደው የፉትሳል ሜዳ እዛ ነው ጨዋታው የሚካሄደው። እሑድ ምሽት ግን ቶቶት ላይ ያው በቶቶት የባህል ማዕከል የመዝጊያ ስነስርዓት አለ። ሜዳው ላይ ላሸነፈው ወገን የሚሰጠው ዋንጫ ጊዜያዊ ዋንጫ፣ ዋናው ትክክለኛ ዋንጫ የሚሸለመው በቶቶት የምሽት የራት ግብዣ ፕሮግራም ላይ ነው። ወደ 450 ሰው ይገኛል ተብሎ ይጠበቃል። ከፍተኛ ባለስልጣናት፣ የስፖርት ቤተሰብ፣ የኪነ ጥበብ ሰዎችም ጥሪ የተደረገላቸው ይገኛል ተብሎ ነው የሚጠበቀው እና እያንዳንዱ ሚዲያ ካርድ ተደርጎለታል። ሁሉም ነው የሚገኘው። እያንዳንዱ ሰው 1,000 ብር ነው የተከፈለበት። ስለዚህ ሰው ሲጎል ብዙ ነገር ወጪ የሚወጣው እና ቲሞች በሙሉ አሟልተው እንዲገኙ ተብሏል። 24 ተካፋይ ክለቦች ነበሩ። እንግዲህ ያዘጋጁ ዋና ስራ አስኪያጅ አቶ አንዱዓለም ነው ለአባይ የሚዲያ ፕሮግራም ይህን የገለጹት። ስለዚህ ሽልማቱ ይኖራል። ካርድ የሌለው ሰው አይገባም። በካርድ የተጠራው በገንዘብ ነው፣ ከዛ በላይ አይመጣም በሚል ነው። ስለዚህ ካርድ ለሚመለከተው ወገኖች እየደረሰ ነው። ዛሬ አርብ ነው፣ እስከ ነገ ድረስ ተጠናቁ ይገባል ተብሎ ነው የሚታሰበው። ለሁሉም ቡድኖች መድረሱ ያው ታውቋል ደብዳቤው። ስለዚህ ፍጻሜው የጸባይ ዋንጫ፣ የልዩ ተሸላሚ፣ ኮከብ ምናምን የሚሉ ሽልማት በሙሉ የሚካሄደው ምሽት ላይ ነው፣ እሑድ ምሽት 12 ሰዓት ላይ። በነገራችን ላይ ሲቲ ከሊቨርፑልም አለ ያን ምሽት ላይ። አብዛኛው ሰው እንዳይቀርም እዛው ላይ ጨዋታው ተጋይቷል። የቶቶት ምሽት ላይ ማንም ሰበብ ማድረግ አይችልም። ለምን ቀረ ሲባል ሲቲና ሊቨርፑል አይችልም፣ ጨዋታ ወሳኝ በመሆኑ
ያው እንደ እግር ኳስ ተመልካች የምትፈልገው ጨዋታ ነው። ግን እዛው ቶሎስ የባህል አዳራሽ ላይ ጨዋታው ስለሚካሄድ በጋራ ጨዋታውን እያየን በጋራ የምናከብርበት ነው። አዝናኙ ሲዝናን ነው። በጣም አሪፍ ድርድር ነበር። እኛ ነበር በተወሰነ መንገድ መታረም ያሉባቸው ጉዳዮች አሉ። የሌለውን ሰው እያስገባ የምትምልበት የሌለውን ሰው እያስገባ ማለትም መተ ፔሮ ላይ እና መተ ጋር እየሰጠ እግር ኳስ ላይ ያለውን ውንብድና እናቁም እያል እኛ ራሳችን ውንብድናውን እየሰራን አይሆንም። ከበሮ ሲያዩት ያምር ሲይዙት ያደናገር እንዳይሆንብን ማለት ነው። እንደ ሚዲያ አስተማሪ መሆን አለብን ብለን የምናስበው እነዚህ መሰል ችግሮች በቀጣይ ያዘጋጁ ክፍል በደንብ ያርመዋል ተብሎ ይታሰባል። ለማንኛውም እሑድ ዕለት 5 ሰዓት ላይ ኢቢኤስ ከኢትዮጵያ ነው እንግዲህ ትናንትና ለዋንጫ ለማለፍ በተደረገው ጨዋታ ኢቢኤስ ሪፖርተር አሸንፎ ነው ኢትዮጵያም 107 በነገራችን ላይ ሁለቱ አንድ ጣቢያ ላይ ያሉት ደርቢ ነበር ትናንትና። እሱን እንግዲህ ኢትዮጵያም አሸንፏል። ለማንኛውም ለአንድ ወር ያህል የነበረው ጨዋታ እንግዲህ እሑድ ይጠናቀቃል። ለነበረው እንግዲህ ለነበረው ልታወቅ ናቸው በስም አውቀ ናቸው በአካል ላወቅ ናቸው። ያንክ አብዛኛው ሚዲያ እኮ እንደዚህ ነው። በሌሎች ሰማውና በአካል አታውቀውም እና ስፖርት ቤተሰቡ ሚዲያዎችን የማወቅ ጋዜጠኞችን የማወቅ ምድሉን አግኝቷል። ስለዚህ 11ኛ ጊዜ የተዘጋጀው 12ኛው የተሻለ ምንም አይነት ችግር ሳይታይበት የሚጠያቅ እንዲሆን ተስፋ እናደርጋለን። ለማንኛውም እሑድ ጠዋት ባምቢስ፣ እሑድ ምሽት ቶቶት እንገናኝ ብለናል። ወደ አንተ ጉዳይ አምጣ ና የተወሰኑ አጫጭር መረጃዎችን እናንሳ። በቅድሚያ እንግዲህ ቻምፒየንስ ሊግ እንግዲህ ኢስታድ ደሉዝ ላይ ሊቨርፑል ቤኔፊካን ማሸነፍ ይታወሳል፣ 3-1 በውጤት ማለት ነው። እና በዚህ ጨዋታ ላይ የማንቸስተር ዩናይትድ መልማዮች የቤኔፊካውን ኡራጋዊ አጥቂ ኑኔዝን እየመለመሉት ነበር የሚሉ መረጃዎች ዛሬ የወጡ መረጃዎች ሆነዋል። እንግዲህ በቤኔፊካ እናውቀዋለን ኑኔዝን። ከዛ ፊት ደግሞ ለአልሜሪያም ተጫውቷል። ለአልሜሪያ ባስተጫወተባቸው 14 ጎሎችን በ44 ጨዋታ ማስቆጠር ችሏል። በቤኔፊካ ደግሞ በ35 ጨዋታ 28 ግብ አስቆጥሯል። ዩራጋይ ተስፈኛ ተጫዋች ነው እና የክርስቲያኖ ሮናልዶ ተተኪ ተጫዋች ለማድረግ ቀያዩ ሰይጣኖች ቆርጠው ተነስተዋል የሚሉ መረጃዎች ወጥተዋል። በአካል ሄደው ስካውት ማድረጋቸው አንድ የሚሰጥ ሴንስ አለ እና እንግዲህ የዩራጋዩ መድረሻ የት ይሆናል የሚለውን ነገር እንግዲህ በክረምቱ የተጫዋቾች መስኮት አብረን የምንመለከተው ይሆናል። ከዩናይትድ ጋር በተገናኘ ግን 6 ተጫዋቾች ፈልገው 6 ተጫዋቾች ደግሞ ተገደው ሊወጡ ከጫፍ መድረሳቸውን ዛሬ ከዚህ ዜና ጋር ተያይዞ ወጥቷል። እንግዲህ ተገደው ከሚወጡ በግድ ክለቡ ከሚያስወጣቸው መካከል ፖል ላቤሌ ፖግባ፣ ጄዜ ሊንጋርድ፣ ካቫኒ፣ ማታ፣ ቾንግ እና ሊ ግራንት ተመድበዋል። ክለቡን መልቀቅ የፈለጉ ተጫዋቾች ደግሞ ወይም ደግሞ ለሌሎች ክለቦች መጫወት የፈለጉ ድልን ያጡ በዩናይትድ ቤት ማለት ጆኒ ቫንደቤክ፣ ዲን ሄንደርሰን፣ አንቶኒ ማርሻል፣ ጆንስ እንደዚሁም አክሴል ትዋንዘቤ እና ኤሪክ ቤይሊ፣ እነዚህ ደግሞ እድሎችን በሌሎች ክለቦች ይፈልጋሉ ተብሏል። በአጠቃላይ በድምሩ በዩናይትድ ቤት 12 ተጫዋቾች የመውጣት በር ላይ እንደሚገኙ ከዚሁ ከኑኔኔዝ ጋር በወጡ መረጃ መሰረት ተቀናጅተው ወጥተዋል። እንግዲህ ወደ በቀጥታ ወደ ሲቲ እና ሊቨርፑል ጨዋታ እንለፋ ይሻል እናልፋለን። ሲቲ እና ሊቨርፑል እንግዲህ የፊታችን እሑድ ምሽት ነው ጨዋታቸውን የሚያደርጉት። በነገራችን ላይ የእንግሊዝ ፕሪሚየር ሊግን አሁንም የሁለቱ ፈረሶች ሆኗል፣ የሲቲ እና የሊቨርፑል ሆኗል። ከሱ በፊት ግን ጨዋታውን ስናየው በተለይ የፕሪሚየር ሊጉ ዛሬ ይጀምራል። ዛሬ ምሽት ነው እንግዲህ ጨዋታው የሚጀምረው። በተለይ የ32ኛው ስምንት ጨዋታ ይቀረዋል እና የቀሪ ጨዋታውን ካላየን በስተቀር ሙሉ ጨዋታ የሚሆነው ነው። ኒውካስትል ከወልቭስ ዛሬ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ አለ። እንግዲህ ዛሬ ምሽት የሚያደርጉት ከዛ ውጪ ነገ 8:30 ላይ ኤቨርተን ከማንቸስተር ዩናይትድ፣ 11 ሰዓት ላይ ዋትፎርድ ከሊድስ፣ እንደዚሁም ሳውዝሃምፕተን ከቼልሲ 11 ሰዓት ላይ ጨዋታው ይደረጋል። አስቶን ቪላ ከቶተናም 1:30 ላይ ያው በሚያልቀው ቅዳሜ ምሽት የሚሆነው ውድድሩ እሁድ ሲቀጥል፣ እሁድ 10 ሰዓት ላይ 3 ጨዋታዎች አሉ። ሌስተር ከክሪስታል ፓላስ፣ ኖርዊች ከበርንሌ፣ ብሬንትፎርድ ከዌስትሃም ጨዋታቸውን ያደርጋሉ። ምሽት 12:30 ላይ እንኳን እንግሊዝ መላው ዓለም በጉጉት የሚጠብቀው በተወሰነ መንገድ አለ የዋንጫውን በመዳፍ ሲቲ የሚያሸንፍ ከሆነ ልዩነቱን 4 አድርጎ እድሉን የሚሞክርበት፣ ሊቨርፑል ካሸነፈ ደግሞ መሪነቱን ይዞ ከዚህ በኋላ ያስኩትን የመሪነት የዋንጫውን እጀት አለቅ የሚል ከሆነ ቀጣይ ጨዋታዎችን ጉጉት የምንጭርበት የሚሆነው። ምሽት 12:30 ላይ የሚደረግ ጨዋታ ነው እሑድ ዕለት። ክሎብ ከጋርዲዮላ ግን ምርጡ ቡድን ሲቲ ነው፣ አሰልጣኙ የሚያለማችን ምርጥ የሚል አስተያየት ሰጥተዋል። እስኪ ስለ ጨዋታ ነው ያው እንግዲህ ቀደም ብለህ እንደገለጽከው በጣም የሚጠበቅ ጨዋታ ነው። ፖል መርሰን በስካይ ስፖርት እናውቀዋለን። ይሄ የቀድሞ የእንግሊዝ ብሔራዊ ቡድን ተጫዋች አሁን ደግሞ በስካይ ስፖርት ላይ ፑንዲት ነው እና
ቲፕ አስቀምጧል በተወሰኑ ጨዋታዎች ላይ ግምቱን ሰጥቷልና ግምቶቹ እንግዲህ የሀገራችን ላይ የሚያመጣው አቋማይ ድርጅትም ስላለ ምናልባት ስፖርት ቤት ሰበዛ ላይ ኢንተርኮኔክትድናል ግን የፖል ሜርሰንን ግምት እንደመለከት ሊቨርፑል ከማንቸስተር ሲቲ 2-2 ያልቃል ነው ያለው እና እንግዲህ የገርሙ ያርሰናል ነው ፖል ሜርሰን ያው በእንግሊዝ ብሔራዊ ቡድንም እናቋልና 2-2 ያልቃል ብሏል። ወሳኝ ወሳኝ ጨዋታዎችም ሌላ አክሏል። ቶትናም ወደ ቪላ ፓርክ አቅንቶ የሚያደርገውን ጨዋታ 1-1 ያጠናቀቃል። አርሰናል በኤምሬትስ ብራይተን 2-0 ያሸንፋል ብሏል። ኤቨርተን በጉዲሰን ፓርክ ማንቸስተር ዩናይትድን 2-1 ይረታል ብሏል። በሴንት ሜሪ ቼልሲ ከሳውዝሃምፕተን 1-1 ይጠናቀቃል ብሏልና እነዚህን ጨዋታዎች ለግምት ሰጥቷል። የክሎፕና የጋርዲዮላ ግንኙነት 22ኛ ጨዋታ ነው የሚሆነው ይሄ የሁዱ ጨዋታ ከዚህ በፊት 21 ጨዋታ አድርገው 99 ጊዜ መሸናነፍ ችሏል። ጋርዲዮላም 9 አሸንፏል፣ ክሎፕ 9 አሸንፏል። በሶስቱ ደግሞ አቻ መውጣት ችሏል። ክሎፕ 31 ግብ በጋርዲዮላ ላይ አስቆጥሯል። በአንጻሩ ፔፕ ጋርዲዮላ ደግሞ በክሎፕ ላይ 33 ግቦችን አስቆጥሯል። በነገራችን ላይ የሁለቱ የርስ በርስ ግንኙነት በማንቸስተር ሲቲና በሊቨርፑል ብቻ ሳይሆን በባየር ሙኒክም እና በቦሩሲያ ዶርትመንድ የነበረውን ጨዋታ አክለን ነው ይሄን የምንናገረው። እንግዲህ የደረጃ ሰጠረጁ ስንመለከተው 73-72 ናቸው። 52 ግብ ሲቲ አስቆጥሯል፣ ሊቨርፑል 57 አስቆጥሯል። በጎል ክፍያ በ5 ይሻላል ሊቨርፑል። ሊያውም ቀሪ ጨዋታ አለው ከዩናይትድ ጋር አንድ ቀሪ ጨዋታ ይኖረዋል። የተስተካካይ ጨዋታ ይኖረዋል። ከዛ በተጨማሪ ሲቲ 23 ጊዜ ማሸነፍ ችሏል በዘንድሮ የእንግሊዝ ፕሪሚየር ሊግ ጨዋታዎች ላይ። ሊቨርፑል 22 ማሸነፍ ችሏል። ከዚህ በተገናኘ 4 ጊዜ ብቻ ነው ሲቲ ነጥብ መጣል የቻለው ድሮ ማድረግ የቻለው። በአንጻሩ ሊቨርፑል ድሮ 6 ይበዛል። ሉዝ ላይ ስንመለከት ሲቲ 3 ሊቨርፑል 2 እና ያለው የነጥብ ልዩነት እንግዲህ በእንደዚህ ይሆናል። ቀጣይ እንግዲህ ፊክስቸሮችን ስንጠቅስ የሲቲን ስንጠቅስ ለዋንጫ ያላቸውን ፉክክር ስንገልጽ ሲቲ ከወልቭስ ጋር የሚያደርገው ጨዋታ ይጠበቃል። የመጀመሪያው ጨዋታ እንግዲህ 0-0 ማጠናቀቁ ይታወሳል። በሁለቱ መካከል በተደረገው ጨዋታ በጣም የመከላከል በወልቭስ በኩል በጣም የሲቲን ተጫዋቾች የመከላከል ስትራቴጂዎች ነበረው እና ያንን ጨዋታ አንረሳውም። ከዋትፎርድ ጋር የሚያደርገው ጨዋታም ሌላኛው ነው። ከሊድስ ዩናይትድ ጋር ሌላ ጨዋታ ይኖሯል። ኒውካስትል፣ ዌስትሃም ዩናይትድ እና አስቶን ቪላ እንግዲህ ቀሪ 6 የሲቲ ጨዋታዎች ይሆናሉ። ከዛ በተጨማሪ ሊቨርፑል ላይ ስንመለከት እንግዲህ የሊቨርፑል ፊክስቸሮች ትንሽ ጠንከር ያሉ ይመስላሉ። ከሲቲ አንጻር እንግዲህ የሲቲን ስትመለከት ጠንከር የሚለው ትንሽ ከዌስትሃም ዩናይትድ ጋር የሚያደርጉት አዌ ማች አለ። ትንሽ ደግሞ የሊድስ ዩናይትዱ ላለመውረድ የሚጫወት ጨዋታ እና የወልብሱ ነው። በአንጻራዊነት ለሲቲ ይከብደዋል ተብሎ አይጠበቁም ሶስቱም፣ ግን ካለው ደረጃ ስናወጣ ማለት ነው። እና በሊቨርፑል በኩል ግን ሊቨርፑል ኤቨርተንን ይገጥማል፣ ኒውካስትልን ይገጥማል፣ ቶትንሃምን ይገጥማል፣ ሳውዝሃምፕተን ይገጥማል፣ ወልቨርሃምፕተን ይገጥማል። እነዚህ ጨዋታዎች ለሲቲ ከባድ ይመስላል፣ ለሊቨርፑል ከባድ ይመስላል። ካለው ከሲቲ ጋር ስታነጻጽረው ቶትንሃምን በሜዳው ይገጥማል፣ ሳውዝሃምፕተንን ከሜዳ ውጪ፣ ኤቨርተን ላለመውረድ ነው፣ መርሳይ ደርቢ ነው። በእነዚህ ምክንያቶች እንግዲህ ስትመለከተው የሁለቱን ጨዋታ ቀጣይ መርሃ ግብሮች ስትመለከተው ትንሽ የሊቨርፑል ጠንከር የሚል ይመስላል። ከባድ ፉክክር ነው የሚጠብቀው ሊቨርፑል። ግን ክሎፕም እንዳሉት ነው የዛሬው የእሁዱ ጨዋታ አሸናፊ መሆን ተሸናፊ ዋንጫው እንደወሰደ አያረጋግጥም፣ ቀሪ ወሳኝ ጨዋታዎች አሉ የሚል አስተያየት ሰጥተዋል። ግን የሚኖር ሞራል አለ። አሁን ሲቲ የሚያሸንፍ እና 4 ነጥብ ልዩነት የሚጠብቅ ከሆነ እያንዳንዷን ጌም ላይ እንደ ዋንጫ እያሰበ የሚጫወት ከሆነ ከባድ ነው ሲቲ ነጥብ ማስጣል ማለት ካላቸው ልምድ አንጻር ማለት ነው። ሲቲ የሚያሸንፍ ከሆነ በደንብ እናገን እንችላለን። እግር ኳስ አይታወቅም፣ ግን 80-90% ሲቲ ዋንጫውን ወስዳ ትላለ። ሊቨርፑል ግን ቢያሸንፍም አሁን ቢያሸንፍ የሚገባው 75 ነጥብ ነው፣ በ2 ነጥብ ይልቃል። ግን የሚያገኛቸው ቲሞች አሁን ዩናይትድን ለቻምፒዮንስ ሊግ መግባት ነው የሚጫወተው። ኤቨርተንም ለዓለምደርቢ ናቸው ሁለቱም ጨዋታ። ቶትንሃም ስፐርን በተመለከት ቶትንሃምም የሚጫወተው ለቻምፒዮንስ ሊግ ነው። የሳውዝሃምፕተንም ከባድ ቡድን ነው እና የሊቨርፑል መርሃ ግብሮች ሲቲን ራሱ ውል ቢያሸንፍ አይ ሲቲ ሊቨርፑል ዋንጫውን አነሳ ብለህ በደንብ በድፍረት እንዳትናገር ያደርጋል። ምክንያቱም ጠንከር ያሉ ጨዋታዎችን የሚያገኘው በነገራችን ላይ የጨዋታውን እንግዲህ በተለይ ከዚህ ከመጠበቁ ጋር ተያይዞ ማለት ነው ሁለቱም ውስጥ ያው ጫና አለ። ሲቲ ላይም ሊቨርፑል ላይም ጫና ያለው እና ሁለቱም በፍጹም ለመሸነፍ የማይፈልጉት ጨዋታ እንደሆነ እየገለጹ ነው የሚገኘው። ምናልባት አሁን መረጃዎችን እያየው ነበር፣ ሁለቱም ቡድኖች እኩል 30 ጨዋታ ያደርጉት እና 73 እና 72 ነጥብ ይዘዋል።
ሁለቱም እንደነጠባቸው 23 እና 22 ጨዋታ ላይ ያሸነፉት ድሮ አቻ ያወጡት ሲቲ 4 ነው፣ ሊቨርፑል 6 ነው። ግን ሲቲ ነው 3 ያሸነፈው፣ ሊቨርፑል ደግሞ 2 ያሸነፈው እና እንደዛም ሆኖ እኩል 8 ጨዋታ አላቸው። 31ኛውን ሲጫወቱ እኩል 7 ጨዋታ ነው የሚያደርጉትና በፉክክሩ መጠን አሁን ካለው ልምድም አንጻር ሊቨርፑል እንግዲህ ተጋጣሚዎች ከባድ ናቸው ተብሎ ይታሰባል። ይህን ጨዋታ ግን የሚያሸንፍ ከሆነ የሚፈጠርለት ሞራል በራሱ እያንዳንዱን ጨዋታ የማሸነፍ እድሉ አሁን ሙሉ የማሸነፍ እድል ያለው ሲቲ ጋር ነው እየመራ ያለው ስለሆነ ሲያሸንፍ አራተኛ ነው፣ ከተሸነፈ ሁለተኛ ነው እና ሁለት ነጥብ ልዩነት አቻም ወጥቶ ሊቨርፑል ሲቲ ጋር አሸንፋል ያልፎም ስለሚችል ማለት ነው። እያንዳንዷ ጨዋታ ላይ ከሰላሳዎች ጨዋታ በላይ ቀጥሎ ያሉት ስድስት ጨዋታዎች ናቸው ከባድ የሚሆኑት እና እንግዲህ በነገራችን ላይ ሊቨርፑል በቻምፒዮንስ ሊግ ስታድ ኦፍ ሉዝ ላይ ተጉዞ ቤኔፊካን ማሸነፉን ተከትሎ በታሪኩ ለመጀመሪያ ጊዜ 8 ተከታታይ ከሜዳ ውጭ ጨዋታን ማሸነፍ የቻለበትን ሪከርድ ጽፏል። የውሉ ጨዋታ የሚደረገው ኢታድ ስቴዲየም ላይ ነው። እንግዲህ ሌላ ታሪክ ማከናወን የሚችልበት አጋጣሚ ይኖራል ብዬ ተስፋ አደርጋለሁ እና ከባድ ኳስ ይሆናል ብዬ አስባለሁ። የሁለቱ የእርስ በርስ ጨዋታ ግን እንዳልከው ከጨዋታው በፊት ፔፕ ጋርዲዮላም ክሎፕም ሁለቱም የቃላት ጦርነት ላይ ሳይሆን የመሞጋገስ ሀሳቦችን ብዙ ጊዜ እነ ቬንገር ያሉ ከፈርጊያም የጨዋቱ ከሞሪኖ ጋር የለም እነዚህ ጠንካራ የቃላት ጦርነት። አሁን እንግዲህ የፍቅር ደርቢ የሚበለው የሁለቱም ሆኑ ጨዋታ። ለማንኛውም እንግዲህ አንቶኒ ቴገር ጨዋታውን በማለዳኛቸው ይመርታል። እንግዲህ መለጣው ዳኛ ናቸው አንቶኒ ቴገር። እንዲሁም በቅድመ መሳት ውስጥ በርካታ ወሳኝ ጨዋታዎችን እንዲመሩ የእንግሊዝ ፕሪሚየር ሊግ የዳኞች ኮሚቴ እንግዲህ የመደባቸው ይገኛሉ። ሲቲ ላይ ግን ዛሬ ከወጡ መረጃዎች መካከል የጀርመኑ ተነባቢ ጋዜጣ አለ ዴርሽፔግል ካወጣው መረጃ መሰረት በ18 ወይም 17 የሚሆኑ ተጫዋቾች ላይ በታዳጊ ተጫዋቾች ላይ ማለት ነው እና ያስፈረሟቸው ላይ የፋይናንስ ጥሰት አድርገዋል እና ኃይለኛ ኢንቨስቲጌት እየተደረገ እንደሆነ ተነግሯል። በቅርብ ጊዜም የውሳኔውን መረጃዎች የሚያሳዩት እንደጠፉ ጣጣተኛ ናቸው ተብሎ የተገመቱበት ጉዳይ ላይ ሲቲዎች ፋውል እንደገቡ የሚገልጽ ነው ያለውና እንዲሁም አወዳዳሪ አካል በአስቸኳይ ውጤቱን ይፋ እንዲያደርግ ጫና የተደረገበት ነው የሚል ነው። በተቃራኒ የብራዚል እግር ኳስ ፌዴሬሽን ፔፕ ጋርዲዮላን አልጣኙ አድርጎ ብራዚል እንዲመራ መርጧል። ይለያል አለ ስፔንና ብራዚል በስፓኒሽ ቋንቋ በዛ በወረራውም ጋር ተያይዞ ታሪክ አላቸው እና ያው የሚያውቁት ሰው ነው ተብሎ የሚታሰበው ልክ የአውሮፓ አንድ ክለብ የሚመራ አሰልጣኝን እንዳመጡ አይደል የሚቆጠሩ በላቲን ደረጃ ስፔን ጋር የተያያዙ ጉዳይ ይታወቃል እና ጠይቀውታል። እንግዲህ የጋርዲዮላ የሲቲንም አማራጭ ይዛ ብራዚልም ከፈለገ መያዝ ይችላል እና አሁን ደግሞ እድሜው ወጣት ነው፣ ግን ከዚህ በኋላ የሚያሳልፋቸው ስኬቶች እየባሱ የሚሄዱ ይመስል ምክንያቱም በጣም ውጤታማ ቡድን የሚገነባው ትልቁ ችግሩ ብር የሌለው ክለብ ላይ አይገባም እየተማበት ያለው ከባርሴሎና ውጪ ፔፕ ጋርዲዮላ የገባባቸው ቡድኖች በሙሉ ብር ያላቸው ባየር ሙኒክም ሲቲ በብር የሚያወጣው የሚል ጥያቄዎች ይነሳሉ። ለማንኛውም ክሎፕ ከጋርዲዮላ ስፔን ከጀርመን የሚያደርጉት ጨዋታ ነው እንግዲህ እሁድ ምሽት 6:30 ላይ በኢታድ የሚደረገው። ማን ያሸንፋል የሚለውን አጠቃላይ የነበረው የመገናኛ ብዙሃንን ዘገባዎች የጨዋታውን እውነቶችን ይዘን ሰኞ ምሽት የሚሆነው ፕሮግራም እንመጣለን። የዛሬውን ጨረስን። የተከበራችሁ ተመልካቾቻችን እንግዲህ የዕለታዊው የአርብ የሚዲያ ላይ ፕሮግራማችን ይህን ይመስል ነበር። አሉላ ፍሬውና ዩሱፍ ከፈለኝ እስካሁን አብረናችሁ ቆየን። ከቀሪ የአባይ ፕሮግራሞች ጋር መልካም ጊዜ እንዲሆናችሁ እመኛለሁ። ቀዳሚ እናወራችሁ የተባረከ የሰላም እንዲሆን እንመኛለን። መልካም ጊዜ